በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንግዲህ በሳምንታችን ተመልሰናል። በዛሬው ቪዲዮአችን ወንድሜ ጠፍቶኝ የሚለውን የመጋቤ ስብሀት አለሙ አጋ መዝሙር በደንብ በስፋት እንቃኛለን። ወደ ቪዲዮ ወንድሜ ጠፍቶኝ ሲሄድ ነብር አግኝቶኝ ከመንገድ አልተመለስኩም። እንግዲህ ይህን መዝሙር ዛሬ እንዴት አድርገን መዘመር እንደምንችል በጣም በቀላሉ አሳያችኋለሁ። ስንጀምር በአራት ሁለት ነው የምንጀምረው። አራት ሁለት ይደጋገማል። እስቲ አብረን እንቁጠረው። ስንት ጊዜ ሆነ? ልክ ናችሁ። እንደምታዩ ስድስት ጊዜ አራት ሁለት እንላለን ማለት ነው። እዚህ ጋር መሸወር የሌለብን ምንድን ነው? ፍጥነቱ ቀስ ብሎ ይጀምርና ይፈጥናል ማለት ነው። ስንጀምር መዝሙሩን በዛ ነው። አራት ሁለት ስድስት ጊዜ እንለዋለን። ቀስ ብለን ጀምርና ይፈጠን እንሄዳለን። ባይ ዘ ወይ እዚህ ላይ ልነግራችሁ የምፈልገው ነገር የድርዳራችን ውበት ላይ ታይሚንግ በጣም ወሳኝነት አለው። ታይሚንግ ማለት ምንድን ነው? በምናሳርፋቸው የጣቶቻችን በምንሰራው ዜማ መሀል ያሉት እረፍቶች ምጣኔ ማለት ነው። እሱን ትክክል የምናመጣ ከሆነ ድርደራችን በጣም ያምራል። አንዳንዴ እጃችን በጣም ፈጣን ሆኖ ግን ለሰው ጆሮ የሚረብሽ ይሆናል እና ያ ምንድነው ትክክለኛ ታይሚንግን ኮንሰፕት አለመረዳት ነው ማለት ነው። እና መዝሙኑ ስትሰሩት መቻላችሁን ብቻ ሳይሆን ታይሚንጉን በስነስራ ማምጣታችሁን አንድ ላይ ፎከስ ማድረግ አለባችሁ ማለት ነው። ስለዚህ ወንድሜ ጠፍቶኝ ይሆናል ማለት ነው። ወንድሜ ጠፍቶኝ አራት ሁለት አንድ ቃል ይዛል ማለት ነው። ወንድሜ ጠፍቶኝ ነው የሚለው። ከዛ አራት አምስት ነች። ከዛ ስሄድ አራት ሁለት ወንድሜ ጠፍቶኝ ከዛ አራት ሁለት በመቁጠር ማለት ነው። ስሄድ ወንድሜ ጠፍቶኝ ስሄድ ከዛ ይላል። እቺ ደግሞ እንደ ብሪጅ ነገር ወይም ወደ ሌላ ዜማ መሻገር። ወንድሜ ጠፍቶኝ ስሄድ ትላለች። ከዛ ነብር አግኝቶኝ አራት ሁለት ሶስት አንድ ሶስት ሁለት አራት ሁለት አራት ሁለት ሶስት አንድ ሶስት ሁለት አራት ሁለት ደግሞ አለው። አራት ሁለት ሶስት አንድ ሶስት ሁለት አራት ሁለት። ይሄ ግን በፍጥነት ነብር አግኝቶኝ ይሆናል ማለት ነው። ከዛ ተመሳሳይ ነች። አራት አምስት ስሄድ አራት ሁለት አራት ሁለት ማለት ስሄድ ከዛ አልተመለስኩም እና ወንድሜ ጠፍቶኝ ተመሳሳይ ናቸው። አራት ሁለትን ስድስት ጊዜ ማለት ነው። አልተመለስኩም ከዛ አራት አምስት ከዚች በኋላ አንድ አምስት አራት ከዛ አራት አምስት አንድ ሶስት አንድ ሶስት አንድ ነው የምንለው። አንድ አምስት አራት አራት አምስት አንድ ሶስት አንድ ሶስት አንድ። ይሄ ፍጥነቱ እንዴት ይሆናል? አንድ አምስት አራት ብለን እናርፍና ስንመለስ በፍጥነት ማለት ነው። እቺ ብሪጅ ናት ወይም ዜማ የላት ከላይ እያልነው እንምጣ። ወንድሜ ጠፍቶኝ ሲሄድ ነብር አግኝቶኝ ከመንገድ አልተመለስኩም። ድምፅ የላትም ማለት ነው። አንድ አምስት አራት አራት አምስት አንድ ሶስት አንድ ሶስት አንድ
ከዛ ወዲያው ሄድኩ ሶስት አንዳንዳንዳንዳን ሶስት ወዲያው ሄድኩ። እዚህ ጋር አንድ ቁጥራችን በደም መፍጠን አለበት። ከቃላችን እኩል አይደለም እንዴ? ወዲያው ሄድኩ ካልን አራት ጊዜ ነው። ይሄኛው ግን ቃላቱን እስክንጨርስ ድረስ በፍጥነት አንድ እንላታለን። ወዲያው ሄድኩ ቺነች ወዲያው ሄድኩ። ከዛ ራሱ እንደግመዋለን፣ ቃሉ ግን ይቀየራል። እኔ ንብላኝ ከዛ በኋላ ሁለት አራት ሁለት እያልኩ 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 ወዲያው ሄድኩ። እኔ ንብላኝ እያልኩ ከዛ አራት ሁለት ወዲያው ሄድኩ። እኔ ንብላኝ እያልኩ ከዛ አልተመለስኩም። እቺ ሶስት ከሶስት መጀመር እንችላለን፣ ከሁለት መጀመር እንችላለን፣ እንደናንተ ምርጫ ነው። ከሁለት ከሆነ በባለፈው ቪዲዮ ይበላሃላ ላይ እንዳያችሁት ማለት ነው፣ ሁለት ሶስት እንላለን። ካልሆነ ደግሞ ሶስት አልተመለስኩም። ሶስት አንድ አንድ አምስት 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 ሶስት አንድ አምስት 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 አልተመለስኩም። ቻ አልተመለስኩም ነች። ከዛ አንድ አራት አምስት አንድ ሶስት አንድ ሶስት አንድ አልተመለስኩም። ከዚህ በኋላ በዜማ የምንለው ማለት ነው። አልተመለስኩም። ከዛ ሶስት አንድ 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 ሶስት ወዲያው ሄድኩ። እኔ ንብላኝ እያልኩ ከዚህ በኋላ ያለው ብሪጅ ነው ማለት ነው። ብሪጁ አራት ሁለት ሶስት አንድ አምስት አምስት አምስት። እዚህ ጋር ግን ጣታችን በደንብ ቅልጥፍ ብሎ ማለት አለበት። ያው ደግሞ የጣታችሁን ፍጥነት ሊረዷችሁ የሚችሉ ኤክሰርሳይሶችን ከዚህ በፊት የለቀቅነው ቪዲዮ አለ። እሱን ገብታችሁ ጣታችሁ ይህንን ለማለት የሚቸገር ከሆነ ያንን በደንብ እያያችሁ በደንብ ፕራክቲስ አድርጉ። በደንብ ይረዳችኋል። ስለዚህ መዝሙር አራት ሁለት ሶስት አንድ አምስት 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 ከዛ አንድ አራት አምስት አምስት አራት ብሪጅ ዋን እዚህ ጋር እንደምታዩት ማለት ነው። አራት ሁለት ሶስት አንድ አምስት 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 ከዛ አንድ አራት አምስት ከዛ አንድ ከዛ አራት አምስት አራት አራት ከዛ አራት አምስት ከዛ አራት ሁለት ሰዎች ኦርደሯን እየተከተላችሁ በሉ። ተሆል መዝሙር ይሄንን ይመስላል ማለት ነው። ስለዚህ አንዴ ሙሉ መዝሙሩን ልበላላችሁ፣ ቁጥሩን ደግሞ እያያችሁ ትመታላችሁ ማለት ነው። ወንድሜ ጠፍቶኝ ሲሄድ ነብር አግኝቶኝ ከመንገድ አልተመለስኩም። ወዲያው ሄድኩ። እኔን ይብላኝ አልተመለስኩም። ወዲያው ሄድኩ። እኔን ይብላኝ እንግዲህ ወንድሜ ጠፍቶኝ የሚለው የዝማሬ ይህንን ይመስላል። በእርግጥ ትንሽ ረዘም ሊል ይችላል፣ ግን አብዛኛው ከዚህ በፊት ካሳየኋችሁ መዝሙሮች ጋር የሚመሳሰል ቴክኒክ አለው። ስለዚህ በደንብ አድርጋችሁ አስተውላችሁ ካያችሁት በጣም ቀላል ነው። ሞክሩትና ይህን መዝሙር የሰራችሁትን በቴሌግራም ቻናላችን ኤርሚያስ በገና በሚለው ቪዲዮውን ማስቀመጥ ትችላላችሁ፣ ኢንቦክስን ማድረግ ትችላላችሁ። ገምግመን የተሳሳታችሁበትን ቦታ መልስ እንሰጥበታለን። ስለተከታተላችሁን ሁላችሁም እግዚአብሔር ይስጥልኝ፣ አመሰግናለሁ። በጣም ኮመንታችሁ እየረዳን ነው። የምትሰጡንን አስተያየቶች እየተቀበልን እያስተካከልን ለመስራት እየሞከርን ነው። እግዚአብሔር ይስጥልኝ፣ አመሰግናለሁ።